ባንኮች በኢንቨስትመንት ዘርፎች ላይ እንዳይሰማሩ ተጥሎ የነበረው ገደብ መነሳቱን ሰምተናል። በተለይም በቤቶች ግንባታ ላይ ለመሰማራት ለሚፈልጉ ባንኮች ውሳኔው ትልቅ እርምጃ መሆኑ ተገልጿል። የቤት መኪና ላላቸው ደግሞ አስደሳች መረጃ ይዘናል። በዚህም በኮድ 2 ተሽከርካሪ ቢዝነስ መስራት መጀመር እንደሚቻል አውቀናል። ሰላም፣ ይህ አዲስ ቢዝነስ ነው። ኢትዮጵያ ውስጥ ያሉ ንግድ ባንኮች በተለያዩ የኢንቨስትመንት ዘርፎች ላይ እንዳይሰማሩ ያደረገው በ2009 ዓ.ም በኢትዮጵያ ብሔራዊ ባንክ ወጥቶ የነበረው መመሪያ በአዲስ መመሪያ ተተክቶ ንግድ ባንኮች በተለያዩ ዘርፎች ላይ በተገደበ ሁኔታ እንዲሰማሩ ፈቃድ መሰጠቱን ሰምተናል። የኢትዮጵያ ብሔራዊ ባንክ ከሐምሌ 12 ቀን 2016 ዓ.ም ጀምሮ ተግባራዊ እንዲሆን ባወጣው መመሪያ ንግድ ባንኮች ሊሰማሩባቸው የሚችሏቸውን ዘርፎች ዘርዝረዋል። በዚህም አንድ ባንክ በአንድ የኢንሹራንስ ኩባንያ ውስጥ ብቻ አክሲዮን ሊኖረው እንደሚችል፣ ነገር ግን ባንኩ በኢንሹራንስ ኩባንያ ውስጥ የሚኖረው ድርሻ ከኢንሹራንስ ኩባንያው አጠቃላይ ካፒታል ከ5% መብለጥ እንደሌለበትም መመሪያው አስቀምጧል። ሆኖም ራሳቸው ባንኮቹ ግን የኢንሹራንስ አገልግሎት መስጠት አይችሉም ተብሏል። እንዲሁም ንግድ ባንኮች እንደ ኢንቨስትመንት ባንክ ባሉ የካፒታል ገበያ አገልግሎት ሰጪ ካምፓኒዎች ውስጥ ሙሉ ድርሻ ኖሯቸው በባለቤትነት እንዲይዙም ተፈቅዷል። ይህም በካፒታል ገበያ አዋጁ መሰረት የሚፈጸም እንደሆነም ተብራርቷል። የኢንቨስትመንት ባንኮች በብዛት በካፒታል ገበያ ላይ ለሚሳተፉ አካላትን የማማከር ኩባንያዎችም ሆኑ ጀማሪ ነጋዴዎች መንቀሳቀሻ ገንዘብን ሲፈልጉ በካፒታል ገበያ ውስጥ ገንዘብ የማፈላለግ ስራን ይሰራሉ፣ አገናኝ ሆኖም ያገለግላሉ። ባንኮች በካፒታል ገበያ ውስጥ እንዲሳተፉ መፈቀዱም ጅምር ላይ ላለው የኢትዮጵያ ካፒታል ገበያ ጥሩ መነቃቃትን ይፈጥራል ተብሎ ይታመናል። ሆኖም ባንኮች ከካፒታል ገበያ አገልግሎት ሰጪ ስራዎች ውስጥ የተቋማት የብድር ቁመና ደረጃ ሰጪ ወይም ክሬዲት ሬቲንግ ኤጀንሲ ኩባንያዎች ውስጥ ድርሻ እንዲኖራቸው አልተፈቀደላቸውም። ባንኮች ራሳቸው በእነዚህ ተቋማት ቁመናቸው የሚገመገም በመሆኑ የጥቅም ግጭት እንዳይኖር በማሰብ ነው ገደቡ የተቀመጠው። አዲሱ መመሪያ በተጨማሪም ባንኮች የባንክና የኢንሹራንስ አገልግሎት በማይሰጥ አንድ ኩባንያ ውስጥ እስከ 10% ድርሻ ሊኖራቸው እንደሚችል ደንግጓል። ሆኖም ባንኮች ከዘርፋቸው ውጭ በተለያዩ ኢንቨስትመንቶች ውስጥ ሲሰማሩ የሚያፈሱት ገንዘብ ከአጠቃላይ ካፒታላቸው ከ15% ሊበልጥ እንደማይችልም መመሪያው ላይ ተቀምጧል። ባንኮች ከብሔራዊ ባንክ ፍቃድ ውጭ ከአጠቃላይ ካፒታላቸው ከ10% በላይ የሆነ ገንዘብ በሪል ስቴት ንግድ ዘርፍ ባለቤት መሆን እንደማይችሉም መመሪያው አዟል። አዲሱ መመሪያ ለበርካታ ጊዜያት ዝግ የሆኑ ስራዎች ለባንኮች ክፍት እንዲሆኑ ያደረገ ሲሆን በተለይ ኢትዮጵያ የባንክ ዘርፏን ለውጭ ለመክፈት እየተዘጋጀች ከመሆኑ ጋር ተያይዞ ባንኮች በትርፍም ሆነ በካፒታል እንዲጠናከሩ ሊረዳቸው እንደሚችል ታምኖበታል። ባንኮች በተለይም በቤት ልማት ዘርፍ ለመሰማራት ፍላጎት ሲያሳዩ መቆየታቸው ይታወቃል። ለምሳሌ ያህል ኢትዮጵያ ውስጥ ከሚንቀሳቀሱ ባንኮች በተለየ የቤት ልማትን መሰረት በማድረግ ስራ የጀመረው ጎቤቶች ባንክ የህብረተሰቡን አቅም ያገናዘበ ቤት ግንባታ ውስጥ ለመግባት የሚያስችለውን ፍቃድ እንዲሰጠው ለብሔራዊ ባንክ ጥያቄ ማቅረቡን አስታውቆ ነበር። የአዲስ አበባ ከተማ አስተዳደርም ባንኮች በቤት ልማት በተለይም በ70/30 የቤት ግንባታ ወይንም የፋይናንስ አቅርቦት ላይ እንዲሳተፉ ጥሪ ሲያቀርብ ቆይቶ ነበር። ወጋገንና ህብረት ባንክ ለዚህ ጥሪ በጎ ምላሽ መስጠታቸውን ከዚህ በፊት መዘገባችን ይታወሳል። ሌሎች ባንኮችም ለዚህ ጥሪ በጎ ምላሽ እንዳላቸው ነው ከባንኮቹ ያገኘነው መረጃ የሚያሳየው። አሁን ባንኮች በኢንቨስትመንት ዘርፎች ላይ እንዳይሰማሩ ተጥሎ የነበረው ገደብ መነሳቱ እነዚህ ባንኮች ወደ ቤቶች ልማት እንዲገቡ በር እንደሚከፍትም ባለሙያዎች እየገለጹ ይገኛሉ። በሌላ በኩል ደግሞ በኮድ 2 ተሽከርካሪ የሜትር ታክሲ አገልግሎት መጀመሩን ሰምተናል። ይህንን ያስታወቀው ዛይራይድ ምዝገባ መጀመሩም ታውቋል። የኮድ 2 መኪኖችን ወደ ስራ ለማስገባት ዛይራይድ ያቀረበው ፕሮፖዛል በመንግስት ተቀባይነት ማግኘቱን
ዛሬ የዛይራይድ ዋና ስራ አስኪያጅ አቶ ሀብታሙ ታደሰ በሰጡት ጋዜጣዊ መግለጫ አስታውቀዋል። በአዲስ አበባ የሚታየውን የትራንስፖርት እጥረት ለመቅረፍ ዛይራይድ እንደ መፍትሄ የኮድ 2 የቤት መኪኖችን በተመጣጣኝ ዋጋ የትራንስፖርት አገልግሎት እንዲሰጡ ለማድረግ የሚያስችለውን ፕሮፖዛል ከአራት ወራት በፊት ማቅረቡ ይታወሳል። አሁን ፕሮፖዛሉ ተቀባይነት አግኝቶ የኮድ 2 ተሽከርካሪዎችን መመዝገብ መጀመራቸውን ገልጸዋል። የኮድ 2 ትራንስፖርት አገልግሎት እስከ 75% ለህብረተሰቡ ቅናሽ ያለው፣ ለአሽከርካሪዎች ደግሞ ተጨማሪ ገቢ የሚያስገኝ፣ ለመንግስትም እስከ 6 ቢሊዮን ብር ገቢ እንደሚያስገኝ ነው አቶ ሀብታሙ ታደሰ የተናገሩት። በዚህም 40,000 መኪኖችን ለመመዝገብ እቅድ እንዳላቸውና ምዝገባው መጀመሩን ገልጸዋል። የኮድ 2 መኪኖች ባለንብረቶች በምን መልኩ ተመዝግበው ወደ ስራ መግባት እንደሚችሉ ከድርጅቱ ዝርዝር መረጃ ማግኘት እንደምትችሉም ኃላፊው አስታውቀዋል። በሌላ በኩል ደግሞ ኢትዮ ቴሌኮም በአክሲዮን ተዋቅሮ እንደገና ሊቋቋም መሆኑ ተነግሯል። መንግስት የኢትዮ ቴሌኮም 10% ድርሻን በሀገር ውስጥ እንዲሸጥ ያሳለፈውን ውሳኔ ተፈጻሚ ለማድረግ ኩባንያው በአክሲዮን ተዋቅሮ በድጋሚ እንደሚቋቋም ተነግሯል። ኢትዮ ቴሌኮም በቅርቡ ስራ ይጀምራል ተብሎ በሚጠበቀው የኢትዮጵያ መዋለ ንዋይ ገበያ አማካኝነት 10% ድርሻውን ለኢትዮጵያውያን እንደሚሸጥ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ጉዳዩ የሚመለከታቸው ከፍተኛ የመንግስት ባለስልጣናት በተደጋጋሚ በይፋ መናገራቸው ይታወሳል። ይህንን በተመለከተ ሪፖርተር ያነጋገራቸው የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬወት ታምሩ የኢትዮ ቴሌኮምን 10% ድርሻ ለመሸጥ ሲደረግ የነበረው ዝግጅት መጠናቀቁን ገልጸዋል። የኩባንያው አጠቃላይ ሀብት ግምታ ወይም አሴት ቫሉዌሽን ስሙን ከመግለጽ በተቆጠቡት አንድ የውጭ ኩባንያ ተሰርቶ መጠናቀቁን ተናግረው በጣም በቅርብ ጊዜ ውስጥ 10% ድርሻው ለሽያጭ ይቀርባል ብለዋል። ስማቸውን መግለጽ ያልፈለጉ ለጉዳዩ ቅርበት ያላቸው አንድ ከፍተኛ የመንግስት ባለስልጣን ለሪፖርተር ጋዜጣ እንደገለጹት ደግሞ የታቀደው የኢትዮ ቴሌኮም 10% ድርሻ በኢትዮጵያ መዋለ ንዋይ ገበያ ለሽያጭ ከመቅረቡ በፊት አሁን ያለው ኢትዮ ቴሌኮም አደረጃጀት ተለውጦ እንደገና በአክሲዮን ድርጅትነት ይዋቀራል ብለዋል። በኢትዮጵያ ሕግ መሰረት የአክሲዮን ድርጅት ለመመስረት በትንሹ 5 ባለአክሲዮኖች ያስፈልጋሉ ያሉት ባለስልጣኑ ማንኛውም በመንግስት ባለቤትነት የሚተዳደር የመንግስት የልማት ድርጅት የሚኖረው የአክሲዮን መጠን አንድ አይነት መሆኑንም ጠቁመዋል። በመሆኑም በህዝብ ሀብት የተቋቋመንና መንግስት በባለቤትነት በአደራ የሚያስተዳድረውን የልማት ድርጅት ድርሻ መሸጥ ሲፈለግ የባለ አክሲዮኖች ቁጥር በግልጽ የተቀመጠ የአክሲዮን ድርጅት ተደርጎ እንደሚቋቋም ገልጸዋል። የኩባንያው የሽያጭ ሁኔታ የሚወሰነው በመጀመሪያ ኩባንያው ወደ አክሲዮን ድርጅትነት ከተቀየረ በኋላ እንደሚሆን ተናግረው ማንኛውም ድርጅት ካፒታል ገበያ በመሄድ ድርሻውን መሸጥ ሲፈልግ በመጀመሪያ ሼር ካምፓኒ ወይም የአክሲዮን ኩባንያ ሊሆን ይገባል ብለዋል። 10% ድርሻውን ለመሸጥ ዝግጅቱን የጨረሰውና ከመንግስት የልማት ድርጅቶች ውስጥ አንዱ የሆነው ኢትዮ ቴሌኮም ወደ ካፒታል ገበያ ሲሄድ በመንግስት ባለቤትነት የአክሲዮን ድርጅት ሆኖ በመቋቋም እንደሆነም ጠቁመዋል። ለጉዳዩ ቅርበት ያላቸው ሌላ አንድ የስራ ኃላፊ በበኩላቸው ለውጭ ባለሀብቶች እንዲሸጥ የታቀደው የኢትዮ ቴሌኮም ድርሻ ዝቅ እንደሚደረግ ገልጸዋል። ለሀገር ውስጥ ባለሀብቶች የሚሸጠው የ10% ድርሻ እንዳለ ሆኖ ለውጭ ባለሀብቶች የቀረበው የ35% ድርሻ ግን እንደሚቀንስ ነው የተናገሩት። ምን ያህል ለመቀነስ ታስቧል ለሚለው ጥያቄ ምላሽ ከመስጠት የተቆጠቡት ኃላፊው ለዚህ ውሳኔ ምክንያት የሆነውም ባለፉት 2-3 ዓመታት በቴሌኮም ዘርፍ የታየው ተሞክሮ መሆኑን ገልጸዋል። ከዚህ ቀደም መንግስት የኢትዮ ቴሌኮምን 40% ድርሻ ለውጭ ባለሀብቶች እንዲሁም 5%ውን ለሀገር ውስጥ ባለሀብቶች እንዲሸጥ መታቀዱ ይታወሳል። በኋላም ለሀገር ውስጥ ባለሀብቶች የሚቀርበው ድርሻ ወደ 10% ከፍ በማድረግ ለውጭ ኢንቨስተሮች የቀረበው ደግሞ ወደ 35% እንዲቀንስ መደረጉ አይዘነጋም። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።